እንዴት ከርማችኋል? ሁላችሁም በያላችሁበት ሳምንቱ እንዴት ነበር? መልካም ሳምንት እንደነበረ በጣም ተስፋ ማድረግ እችላለሁ። አንዳንዶቻችሁ ደግሞ ትምህርት ለመጀመር ዝግጅት ላይ ናችሁ። ቀላል እንደማይሆንም እሱም ራሱ አስባለሁ። ምክንያቱም አንድ ጥናት ሰርቼ ነበር እንደው በትምህርት በመከፈት ዙሪያ ተማሪዎች ያላቸውን ዝግጅት በተመለከተና አንዳንዱ ጥያቄዎችን በተለይ ትምህርት መከፈቱ ምን ያህሉ ደስተኛ ነው የሚለውን ነገር የሚያይ አንዳንድ ጥያቄዎች ነበሩና ወደ 52% ትምህርት መከፈቱ ፍርሃት ውስጥ ከቶታል። ይፈራል ትምህርት መከፈቱን። በጣም ኤክሳይትመንት ያለው ሰው ዝግተኛ ነውና ያው የራሱ የሆነ ፍርሃት ስጋት እንዲሁም ደግሞ ለአንዳንዶቻችሁ ደግሞ ትልቅ ለፊት መታውት በተስፋ እየተበቃችሁት ያላችሁት ነገርም እንደሆነ አስባለሁ። ነገር ግን በሁሉም መንገድ ቢሆን እንግዲህ አዲስ ጊዜ ነው ያለውን ሁኔታ በእያለንበት ሁኔታ መጋፈጥ እና በዛው ውስጥ እንዴት ማለፍ እንደምንችል ማሰብ ጥሩ ነገር ነው። ሶ በዚሁ ምን ሄደው ባለፈው ሳምንት የጀመርነውን ስለ ፍርሃት የመነጋገር የጀመርነውን ክፍል ነው ዛሬ የምቀጥለው። እንግዲህ የተነጋገርን የነበርነው በዚህ ምድር ላይ ስንኖር እንዴት አድርገን እግዚአብሔር የፈጠረንን አላማ አውቀን እሱን ፈጽመን ስኬታማ የሆነ ህይወት ኖረን መጨረስ እንዴት እንችላለን፣ ከዛ ደግሞ እሱን ለማድረግ የሚያስፈልጉ ነገሮች ምንድናቸው የሚሉትን ነገሮች እየተመለከትን ያለ ነው። አሁን የመጨረሻው አካባቢ ላይ እየቀረብን ያለ ነው። በዚህ ምልከታችንም እየተመለከትናቸው ብዙ ሀሳቦች አሉ። ሌላኛው ዛሬ የምንመለከተው ከባለፈው ሳምንት የቀጠለው ሀሳብ ግን ምን ያህል እግዚአብሔር የሚፈልገውን ነገር ለመስራት ያው ብዙ ጊዜ እግዚአብሔር የሚፈልገው በእኛ ህይወት ውስጥ እኛ እንደምናስበው አይደለም። እኛና እሱ የሚያስበው ሰማይ ከምድር እንደሚርቅ የላቀ ሐሳብ ነውና ያንን የሰው ሐሳብ ቢሆን የሰው ሐሳብ በሰው ልክ ነው። ሰው ይቆጣጠራል። ነገውን ምን እንደሚሆን ውጤቱንም ያቀዋል። እጁም ላይ ያለውን ነገር መቆጣጠር ይችላል። የእግዚአብሔር ሐሳብ ሲሆን ግን ባለቤቱ እግዚአብሔር ነው። ተቆጣጣሪው እግዚአብሔር ነው። አዛዡ በዛ ጉዳይ ላይ እግዚአብሔር ነው። የእግዚአብሔር ሐሳብ ደግሞ በእግዚአብሔር ልክ ነው የሚታሰብ እና የእግዚአብሔር የሆነውን ሐሳብ ተቀብሎ በሰው ማስፈጸም ቀላል አይደለም። ትልቅ የሐሳቡን ባለቤት አብሮ በጉዞ ውስጥ መሄድ በጣም ይፈልጋልና ከዛ አንጻር ኢያሱ መጽሐፍ ላይ እግዚአብሔር ለኢያሱ ከነገረው ነገሮች መካከል አንዱ አትፍራ ነው። ያው እንደምታቁት ኢያሱ አዲስ ኃላፊነት ነው የተቀበለው። ይሄንን ኃላፊነት ይዞ ሲጓዝ የሚያስፈሩ ነገሮች ይመጣሉ። ያው ለአዲስ ተሿሚ ለአዲስ ወጣት ለሆነ ጀማሪ ሀገር ለሚመራ ሰው መፍራት ብርቅ አይደለም። ያው መፍራት ይገባል። በተለይ ደግሞ ከሙሴ ቀጥሎ መሪነትን የተቀበለ በተለይ ደግሞ እስራኤልን የሚመራ ሰው እስራኤል በህዝቡ በባህሪው ተለዋዋጭ የሆነ ፍላጎት ያለው እና አንድ ወደ እግዚአብሔር ሐሳብ የሚመጣል ከዛ ደግሞ ሲያሰኘው በራሱ ሐሳብ ጣዖት ሰርቶ የሚያመልክ ህዝብ ነው እና እግዚአብሔርን ለመርሳትም ልቡ ደግሞ ጠንካራ የሆነ ህዝብ ነው። ስለዚህ ይህንን ህዝብ መብራት በራሱ ቀላል አይደለም። እና ኢያሱ እንግዲህ እግዚአብሔር ምን ይለዋል? እንዲከናወንልህ እንዲሳካልህ አንዱ ልታደርግ የሚገባው ነገር ኢያሱ ሆይ አትፍራ፣ አይዞክ፣ አትደንግጥ የሚሉ ማሳሰቢያዎችን መሪዎችን ሲሰጠው እንመለከት። በተለይ ቁጥር 9 ላይ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን ብሎ ይጠይቋል። እንግዲህ ይሄ ትእዛዝ ነው። ኢያሱ እግዚአብሔር ያለህን በዘመን ፈጽመ ማለፍ ካለበት የዘመኑ ኢያሱዎች ስሙኝ፣ የዘመኑ ኢያሱዎች፣ የዘመኑ ይህንን ትውልድ ተሸክማችሁ ኢትዮጵያን፣ አፍሪካን ልትመሩ በተለያየ ሴክተር ውስጥ ልትሰማሩ የእግዚአብሔርን ሀሳብ ልትፈጽሙ የምትፈልጉ ወጣቶች ስሙኝ፣ እግዚአብሔር እንዲህ ይላችኋል፣ አትፍሩ ይላችኋል። ከፊታችሁ ያለው ነገር ከባድ ነው።
ከፊታችሁ ያለው ብዙ ተጽዕኖዎች፣ ብዙ ፕሪዲክት የማይደረጉ ደግሞ ልትቆጣጠሯቸው የማትችሏቸው ነገሮች አሉ። ነገር ግን አትፍሩ ይላችኋል። አትፍሩ። ይሄ የሚፈራ ነገር ስለሌለ አይደለም። ሰዎች በብዙ ምክንያት ብዙ ነገር ይፈራሉ። ለመጥቀስ ያክል አንዳንዶቻችን ምናልባት የምንፈራው ፍርሃታችን የሚመጣው ከአቅም ማነስ የተነሳ ሊሆን ይችላል። ነገሩን እችለው ይሆንን? እሸከመው ይሆንን? አደርገው ይሆንን? የሚለው በራሱ ፍርሃት ይጨምራል። አንዳንዴ ደግሞ ነገ ምን እንደሚሆን አለማወቅ በራሱ ፍርሃት ውስጥ ይጨምረናል። ሌላ ጊዜ ደግሞ ከኛ በላይ የሆኑ እኛን ሊያጠቁን የሚችሉ ነገሮች በአስተሳሰብ ደረጃ ሊሆን ይችላል፣ ፊዚካሊ ሊሆን ይችላል። በተለያየ መልኩ የሚያጠቁን ነገሮች ይመጣሉና እነዚህ ነገሮች ይጎዱኝ ይሆን ያጠፉኝ? እኔም ብቻ አይደለም አካባቢ ያሉትን እናቴን፣ ወንድሜን፣ እህቴን፣ አባቴን፣ ዘመዶቼን፣ ሀገሬን ብለን እንፈራለን። ነገ ምን ይሆን ብለን እንሰጋለን። እንደ ሀገር ስናስብ የሚያስፈሩን ብዙ የማንቆጣጠራቸው በእኛ ቁጥጥር ውስጥ ያልሆኑ ነገሮች አሉ። እንዴት እንሆን ይሆን እያልን የምንጠይቃቸው ምን ያሉቻችሁ ኢትዮጵያን ስለ ኢትዮጵያ ነገ ስታስቡ ከፍርሃት ነፃ እንደሆናችሁ አላቅም። ነገር ግን እንደማየውና እንደምሰማው ሶሻል ሚዲያውን፣ ሰዎችን፣ ሁኔታዎችን ስንመለከት ብዙ ስለ ሀገራችን የምንፈራው ነገር አለ። ነገር ግን እግዚአብሔር በእንደዚህ አይነት ሁኔታ ውስጥም ሆናችሁ ቢሆን አትፍሩ፣ እኔ ከእናንተ ጋር ነኝ ይላል። ኢያሱን በጣም የሚደንቀኝ የኢያሱ እንዳይፈራ የሚያደርገው ቅድም የጠቀስኳቸው ነገሮች ሊሆኑ ይችላሉ። የኛም ከዛ ውስጥ አንዱ ሊሆን ይችላል። እንዳንፈራ ደግሞ የሚያደርገን ነገር ምንድን ነው ብለን ስንመለከት እንደው ጥሩ ምሳሌ ሊሆን የሚችል ከመጽሐፍ ቅዱስ ማን ነው ብዬ ሳስብ አንዱ መሳፍንት ዘመን ላይ የነበረ ጌዲዮን የሚባል ሰው ነበር። እና እንግዲህ ይሄም ኢያሱ ከሞተ በኋላ የመሳፍንት ዘመን የሚባል መጥቷል። በዛ ዘመን ውስጥ ከነበሩ ሰዎች መካከል አንዱ ነው። በዚህ ዘመን እስራኤል በጣም እግዚአብሔርን ልባቸውን ለእግዚአብሔር ከማስገዛት ፈቀቅ ስላሉ ለሰባት ዓመት ለሚዳማውያን አማለቃውያን መጥተው ይዘርፏቸዋል፣ ያሰቃያቸዋል። በቃ ተበታትኖ የነበረበት ዘመን ነው እና ሀይ የሚል የሌለበት ለእስራኤል የሚቆም ጦር ሰራዊት ሁሉም ተዋጊ መዋጋት አቅም ቢኖረው ግን ያንን ሰብስቦ ከፊታቸው የሚሄድ ሰው ያልነበረበት ዘመን ነው። እና በዚህ ዘመን ላይ ምዕራፍ ሁለት ላይ ጌዲዮን የሚባለው ሰው ከሚዳማውያን ፈርቶ ዋሻ ውስጥ ገብቶ ያው የዛ ዘመን ከፍርሃታቸው የተነሳ በየዋሻ ውስጥ ገብተው ነበረ የሚሰሩት። ምክንያቱም ከብቶቻቸውንም ምግባቸውንም እየመጡ ስለሚወስዱባቸው ከዛ ለመሸሸ እና ከነዚህ መካከል አንዱ የሆነው ጌዲዮን ዋሻ ውስጥ ገብቶ ይወቃል። እና እየወቃ እግዚአብሔር አንተ ብርቱ ኃያል ሰው ብሎ ይናገረዋል። እና ከዛ በኋላ ኢያሱ ጌዲዮንም የቀላል ሰው አይደለም። የሚናገረው ማንነቱን ለማረጋገጥ አንዳንድ ጥያቄዎች ይጠይቃል። እስኪ አንተ እግዚአብሔር ከሆንክ እኔ ሄጄ መስዋዕት አምጥቼ እስካደርግ ድረስ እስኪ ጠብቀኝ። ከዛ እንዳለው አደረገ። ኢያሱ እንግዲህ ልብ በሉ፣ እዛ ጋር ፈርቶ ነው እዛ ውስጥ ያለው። እሱ ብቻ አይደለም፣ ቤተሰቡ ፈርቷል። ሞቱ የሆነ ተርፍ የሆነ የሚል ስጋት ውስጥ ነው ያለው። እግዚአብሔር መጣና አንተ ብርቱና ኃያል ሰው። ለኢያሱም ለጌዲዮንም ለሌሎቹም በዘመናት ውስጥ የእግዚአብሔርን ሐሳብ ይዘው ሊጓዙ የነበሩ ሰዎች ፍርሃታቸው የተወገደው በምንም አይደለም፣ እኔ ከእናንተ ጋር ነኝ የሚለው ቃል የእግዚአብሔር አብሮነት ነው። ፍርሃታቸውን እንዲያሸንፉ ጉልበት ይሆናቸው። ለጌዲዮንም አይዞክ እኔ ካንተ ጋር ነኝ፣ እንደውም የሰው ደጋፊ አልፈልግም፣ ወደ ጦርነት ሄደ ትመራለ ታሸንፋለ ብሎ ያ ፈሪ የነበረው የተደበቀው ሰው ወጥቶ አዋጅ ማስነገር ጀመረ። ወደ ኤፍሬም ወደ ሌሎቹም የእስራኤል ነገዶች ኑ እንዋጋ ብሎ እያስነፋ መልእክት መላክ ጀመረ እና በጣም ብዙ ሺህ ህዝብ መጣለት። ከዛ እግዚአብሔር አየና አይ እነዚህ ሰዎች ጉልበታችንና አቅማችን አሸነፍን ይላሉ፣ ስለዚህ ተዋቸው ብሎ ከነዛ ከብዙ ሺዎቹ መካከል 300 ሰው ብቻ እንዲመርጥ አድርጎ እግዚአብሔር እንዴት በድል እንዲያሸንፉ እንዳደረጋቸው የእግዚአብሔር ቃል ይነግረናል።
ልክ እንደዚሁ አብርሃምን ብናየው አብርሃም ፈርቶ አብርሃም ነገ ምን እንደሚሆን ሳያቅ አብርሃም የሚወርሰው ማን እንደሆነ በማያቀበት ፍርሃት ውስጥ በነበረበት ጊዜ ስለ ነገው ሲያስብ እኔኮ ዘር የለኝም መተካው የለኝም ባዶ ልሆን ነው ብሎ ስጋት ውስጥ በሚሆንበት ጊዜ ስጋት ውስጥ በሚወድቅበት ጊዜ እግዚአብሔር እኔ አይዞ አብርሃም ሆይ እኔ ላንተ ጋሻክ ነኝ አትፍራ አብርሃም ሚስቱ ተወስዳበት ብቻውን በቀረበት ጊዜ ሲፈራ አይዞ አትፍራ እኔና እናንተን የሚያጽናናን ከፍርሃታችን እንድንወጣ የሚያደርገን የእግዚአብሔር አብሮነት እግዚአብሔር ከኛ ጋር ከሆነ ማን ይቃወመን? ንጉስ ዳዊት በመዝሙር 22 ላይ ያለውንም ብናነሳ ጥሩ ይሆናል። ዳዊት በመራፍ ሐውለት ቁጥር 1 ላይ አምላኬ አምላኬ ለምን ተውከኝ እኔን ከማዳነ ከጮት ቃለ ሩቅ ነህና አምላኬ በቀን ወዳንተ ጣራለሁ አልመለስክ ለሌሊቱን እንኳን እረፍት የለኝም በእስራኤል የተመሰገን ካንተ ግን በቅዱስና ትኖራለህ እያለ ይቀጥልና በቁጥር 19 ላይ እንዲህ የሚል ነገር እናነባለን አንተ ግን አቤቱ ከእኔ አትራቅ አንተ ጉልበቴ እኔን ለመርዳት ፍጠን ነፍሴ ከሰይፍ አድናት ብቸኝነትም ከውሾች እጅ ካንበሶችም አፍ አድነኝ ካንበሳ አፍ አድነኝ ብሎ ይጠይቀዋል። የንጉስ ዳዊት በዚህ በፍርሃት በተዋጠበት በጭንቀት በሚገኝበት ጊዜ እርዳታን የሚጠይቀው እግዚአብሔርን ነው። አግዘኝ ከኔ ጋር ሁን ካንበሶች አድነኝ ከነዚህ ካስጨናቂ ሁኔታ ውስጥ ከሆንኩበት ከሰይፍ አድነኝ ከዚህ ከሚያስፈራ ሁኔታ ውስጥ አትተወኝ ብሎ ይጠይቃል። ስለዚህ ለኛም ተስፋችን በዚህ ዘመን እግዚአብሔር ነው። ምናልባት አንዳንድ የምታስቧቸው ሐሳቦች እብድ የሚያስብሉ ሊሆኑ ይችላሉ። ምናልባት ስታስቡት ሊያስፈራችሁ ይችላል። ነጋችሁን ስታዩ ልትፈሩ ትችላላችሁ። ለምሳሌ እንኳን ብንወስድ አሁን ትምርት ሊከፈት ነው። ትምርት ቤት ገብቼ እንዴት ነው መማረው? ይሄን በሽታ እንዴት ነው በዚህ ሁኔታ ውስጥ ላልፍ የምችለው? የሚል ፍርሃት ውስጥ የገባችሁ ወጣቶች ብትኖሩ አበረታታችኋለሁ። እግዚአብሔር ከኛ ጋር ከሆነ የማናልፈው ምንም ነገር ያለ። ይሄ ከባድ ጊዜ ነው። የሚያሰጋን ጥያቄ የሚፈጥርብን ብዙ ነገር አለ። ነገር ግን በዚህ ውስጥም እንኳን እግዚአብሔር ከኛ ጋር ከሆነ እናልፈዋለን። በህይወታችንም ነገ የሚመጣውን የማናቀው ስለሀገራችን ብዙ ነገር አለ። እውነት ነው። ስለራሳችን አለ። እውነት ነው። ስለቤተሰቦቻችን አለ። እውነት ነው። ነገ ስለምናደርገው ነገር አናቀም። ትክክል። ነገር ግን እግዚአብሔር ከኛ ጋር ከሆነ ማንንም ሊቋቋመን አይችልም። ያ ደግሞ በአባቶቻችን በአብርሃም ህይወት ውስጥ አይተናል። ያንን ደግሞ በጌዲዮን ህይወት ውስጥ አይተናል። ያንን ደግሞ ኢያሱን እግዚአብሔር ረድቶት አይተናል። እግዚአብሔርም ዋስትና ሊሰጥ ቢሰጥ ምንም አይሰጥም። የሚሰጠው ራሱ ነው። አይ አይ እኔ ካንተ ጋር ነኝ አይዞ አትፍራ። ሙሴን ሲፈራ ስታዩት እንዴ እኔ እንዴት አርገ ነው ይሄንን ህዝብ ከፈርዖን እጅ ነፃ ማወጣው እኔ እኮ አፈትብ ነኝ እንዴት ነው ምችለው ብሎ በፍርሃት ውስጥ ሲቀመጥ አይ አይዞ እኔ ካንተ ጋር ነኝ ብሎ ነው ዋስትናም ይሰጠው። እግዚአብሔር ከኛ ጋር ይሁን። እግዚአብሔር በዛሬያችን ላይ ይሁን። እግዚአብሔር በነጋችን ላይ ይሁን። እግዚአብሔር በህይወታችን ላይ፣ እግዚአብሔር በኑሯችን፣ እግዚአብሔር በትምህርታችን ላይ፣ እግዚአብሔር በፊውቸራችን ላይ ካለ የሚቋቋመን አንዳች ኃይል አይኖርም። ስለዚህ ጓደኞቼ አበረታታችኋለሁ። እግዚአብሔር ያላችሁን በህይወታችሁ እግዚአብሔር የነገራችሁን ነገር እግዚአብሔር ወደሚፈልገው አቅጣጫ ይዞ ለመጓዝ የተነሳችሁ ታላቅ ተስፋ ያላችሁ ወጣቶች ውስጣችሁ ትልልቅ ራዕዮች የተቀመጡ እንደው አላስተኛ የሚሉ ሐሳቦች ያላችሁ አትፍሩ። እግዚአብሔር ከእናንተ ጋር ከሆነ ማንንም አይቋቋማችሁ።
ይሄ እውነት ነው እኔና እናንተን የሚያሻግረን ከእግዚአብሔር በላይ ለኛ ጋሻችን ማን ሊሆንልን ይችላል? ከእግዚአብሔር በላይ ለኛ አቅም የሚሆነን ማን ነው? አቅም እጥረት ቢሆን ኃይልን በሚሰጠን በሱ ሁሉን እንችላለን። ጋሻ የሚከላከለኝ ፕሮቴክት የሚያደርገኝ ማን አለ ብለን بنናስብ እግዚአብሔር ለአብርሃም እኔ ጋሻክ ነኝ ብሎታል። ያ ጋሻነቱ ያምላካችን ዛሬም አለ። ዛሬም ለኛ ጋሻ ሆኖ ሊያሻግረን ይችላል። ከምንፈራው ከሚያሰጋን ጥያቄ ከሚፈጥርብን ነገር በሙሉ መልስ ሊሰጠን የሚችል አምላካችን ከኛ ጋር። ስለዚህ በዚህ ዑነት የምንራመድ ከሆነ እግዚአብሔር ያለምንም መፈጸም እንችላለን። ብዙዎችን ትጥቅ የሚያስፈታ ወደ ኋላ እንድናፈገፍግ የሚያደርግ ባለንበትም እንድንራመድና ጉልበታችንን አቅማችንን እንዳንጠቀምበት የሚያደርግ ከባድ የስሜታችን ላይ ተጽዕኖ የሚፈጥር ጉዳይ ቢኖር ፍርሃት ነው። ይሄን ፍርሃት በእምነት እናሸንፈዋለን። ይሄን ፍርሃት የሁሉ ልዑል የሆነውን እሱን ጋሻ በማድረግ እናሸንፈዋለን። ሰይጣን እኛን ድል ለማድረግ ሲፈልግ ትልቁ መሳሪያው እኛን በፍርሃት ውስጥ መክተት ነው። ምን አለክ? ባዶ ነክ? የለህም? ብትታመምስ? እንትና እንደዚህ ቢሆንስ? አገሪቷ እንደዚህ ነው የሆነችው? ዓለም እንዲህ የሆነች ነው ብሎ እኛን በፍርሃት ለዛ ነው ሚዲያውን ስትከፍቱት ሲኤንኤን ስትከፍቱ ኤቢሲ ስትከፍቱ ቢቢሲ ስትከፍቱ ዲዲሲም ካላችሁ ስትከፍቱ በየቦታው ተስፋ አይደለም የሚነገረው ፍርሃት ነው የሚነገረው። የጦርነት ወሬ ተሰማላችሁ። የየርስ በርስ ጦርነት ተሰማላችሁ። መገዳደል ተሰማላችሁ። ነገር ግን እግዚአብሔር ከኛ ጋር ነው ወገኖቼ፣ አንፈራም። ነገር ግን በእንደዚህ አይነት ሁኔታ ውስጥ በአስቸጋሪ ሁኔታ ውስጥ እንደምናልፍ እናቃለን። ግን ይሄ ጉዳይኛን ለኛ መጥፊያ ይሆነን። ይሄ ጉዳይ ለኛ የማሸነፊያ አቅም የሚሰጠን ነው የሚሆነው። እግዚአብሔር በዚህ ዑነት ውስጥ እንዲባርከን በዚህ ሳምንት ለሁላችሁም ጸሎቴ ነው። በዚህ ሳምንት ውስጥ ለሚቀጥለው ትምርት ለምትጀምሩ በዩኒቨርሲቲ ሌቭልም ደግሞ በሃይ ስኩልም ኤሌመንተሪም ትምርት ለመጀመር ዝግጅት ያደረጋችሁ ያላችሁት እግዚአብሔር ከኔ ጋር ከሆነ ማንንም አይቋቋመኝም፣ እግዚአብሔር ጋሻዬ ነው፣ እግዚአብሔር መዳኒቴ ነው ያላችሁ ውስጣችሁን በእምነት ውስጣችሁን በድፍረት ሌሎችንም በማነቃቃት ጓደኞቻችሁንም በማበረታታት እንድታበረታቱ በእውቀት ራሳችሁን እንድታስተጣጡ ይሄን በሽታ ራሳችሁን ለመጠበቅ መጠንቀቅ የሚገባችሁን ዕቀት በመያዝ ምን ማድረግ እንዳለባችሁ ምን ማድረግ እንደሌለባችሁ በመረዳት ራሳችሁንና መንፈሳችሁን አጠገባችሁ ያለውን ኢንቫይሮንመንት እንድትቀይሩት ለዚህም እንድትገዘጋጁ አበረታታችኋለሁ። ትምርት ቤት ስትሄዱ የፍርሃት አውድማ ሆኖ ልታገኙት ትችሉ ይሆናል። ማን ያውቃል? በዛው ኔታ ውስጥ እንኳን ያንን ድል ልታደርግ የምትችሉበትን መንፈስ ታጠቁ። እግዚአብሔር ከኔ ጋር ነው፣ እግዚአብሔር ይረዳኛል ብላችሁ ራሳችሁን መንፈሳችሁን እንድታበረታቱ እንድታነቃቁ ከማንኛውም የፍርሃት ወሬ የፍርሃት ንግግር የፍርሃት አስተሳሰብ ራሳችሁን እንዳትሰጡ አበረታታችኋለሁ። እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ደግሞ ከሆነ የሚቋቋመን አንዳች ጉልበት የለም። መልካም ሳምንት ይሁንላችሁ።